ችግር ያልፋል፣ መከራም ያልፋል፣ ሀዘን ያልፋል። ብዙ ጊዜ ጥሩ አይደለም የምንላቸው ነገሮች ሲመጡ፣ ሀዘን ሲመጣ፣ መከራ ሲመጣ፣ ማጣት ሲመጣ፣ መቸገር ሲመጣ፣ መታመም ሲመጣ፣ መጎዳት ሲመጣ ልብ ያሳዝናል። ይሄ የግድ ነው። ነገር ግን ሀዘናችንን ጥልቅ የሚያደርገውና ሀዘን ከማዘኑ በላይ ጉዳት የሚጨምረው የማያልፍ ስለማይመስለን ነው። ስናዝን እንዳዘንን የምንቀጥል ይመስለናል። የምንወዳቸውን ስናጣ ሁሌም በማጣት ውስጥ የምንቀጥል ይመስለናል። ያለን ነገር ከእጃችን ሲጠፋ ሁሌም እንዳጣን የምንቀጥል ይመስለናል። ነገን የምናይ ነገን የምንኖር አይመስልም። ነገር ግን ያልፋል። ይህንን የምትመለከች ወይም የምታዳምጪ ያለሽበት ሀዘን ካለ ያልፋል። ኃያል እንደሆነ የኖረ ሰው የለም። እንደ ተራብም የቀጠለ የለም። ነገር ተገልብጦ ታሪክ ተቀያይሮ አይተናል። ዛሬ ያለ ሀዘን ያልፋል። ዛሬ ያለ ማጣት ነገ በማግኘት ይተካል። በፍጹም ሀዘን ለዘላለም ሊኖር አይችልም። መፈራረቅ የህይወት አንዱ ገጽታ ነው። ነገር ግን ያልፋል። የማያልፍ ስለሚመስልን ሀዘናችን ዘላለማዊ ይሆናል። የማያልፍ ስለሚመስልን ጭንቀታችን ብርቱ ይሆናል። ከችግሩ ይልቅ ችግሩ እንደሚቆይ ማሰብ ይጎዳናል። ደስ የማይሉ ቀናቶች ያልፋሉ። በለቅሶ የምንከርምባቸው ነገሮች ያልፋሉ። ማለፍን የመሰለ ነገር የለም። ባያልፍ ኖሮ ማሰብ አይቻልም። ይታለፋል። ይህም ቀን ያልፋል። አልፎም ወደኋላ ዞረን እናየዋለን። እኔ ምስክር ነኝ። ክፉ ቀኖች ያልፋሉ፣ ያጥራሉ። አያልፍም እንዳትሉ። ክፉ ቀን እስኪያልፍ ጎንበስ ብሎ መጠበቅ ነው እንጂ ቀኑ ሁሉም ያልፋል። ደስታ የሆነለት ሰው የተመቻቸለት ሰውም ቢሆን ሁሌም እንደዛ አይቀጥልም። ለተረኛ ጊዜውን ይለቃል። የወደቀ ያነሰ የመሰለውም ሰው ታቸውን አይቀጥልም። ትልቁ ሲወርቅ ትንሽ ይነሳል። ስለዚህ ያልፋል። ደስ በማይሉ ነገሮቻችን ውስጥ ያልፋል በሉ። ይህም ያልፋል በሉ። ደግሞም ያልፋል። ሲያልፍ ደግሞ አስተምሮ ገንብቶ አጠንክሮ ነው የሚያልፈው። ያልፋል።